ጠቅላይ ሚኒስትር ዶክተር አብይ አህመድ አንጡራ የተፈጥሮ ሀብት ባለቤትና ለፈተና ወቅቶች አማራጭ መፍቻ ሴቶች ባለቤት ያሏት አፍሪካም ለትሩፋቶቿ ባይተዋር ለችግሮቿም የተንበረከከች ሆና ዘልቃለች ለማለታቸው ምክንያት ያሉትን ይጠቅሳሉ። ከፍተኛው የአፍሪካ ችግር፣ ከፍተኛው የኢትዮጵያ ችግር የእውቀት ብርሃን ማጣት ነው። እውቀት ከማጣት የተነሳ እርስ በርስ የምንባላ፣ የማንተጋገዝ፣ በጋራ ማንቆም፣ ሁልጊዜ የሌሎች ሲሳይ የምንሆን ያደረገን፣ በአብርሆት ያልተሞላንና አርቀን ማየት አሻጋሪ ሀሳቦችን ማፍለቅ አለመቻላችን በመሆኑ እንግዲህ አገራችን አፍሪካ የኋላ ቀርነት፣ የጨለማ፣ የደህንነት፣ የግጭት ምሳሌ ነች። ይህም ከዘመን የተመዘዘ የአፍሪካውያን ፈተና ሴቶችን ከአሁኑ ጋር አዋዶ በማጎልበት እውቀትን በመሻት መሻገር ይገባል። እንደ ጠቅላይ ሚኒስትሩ አመክንዮም ኢትዮጵያም 2.2 ቢሊዮን ብር በመመደብ በሁለት ዓመት የግንባታ ጊዜ የአፍሪካ አመራር ልህቀት ማዕከል ብላ የሰየመችውን ማዕከል መርቃ ከፍታለች። እናም ይኸው ተቋም የኢትዮጵያና አጎራባቾቿ እንዲሁም የቀረው አፍሪካ ክፍል ሸክምን ለማቃለል የታሰበ ስለመሆኑ አነሱ ጠቅላይ ሚኒስትር ዶክተር አብይ። ይህ አካዳሚ እስካሁን ኢትዮጵያ ውስጥ ካሉ የትምህርት ተቋማት እጅግ በተለየ መንገድ ዘመናዊ ሆኖ ሰፋ ያለ ቦታ ይዞ በውስጡም እጅግ ዘመናዊ ፋሲሊቲን አሟልቶ ባጠረ ጊዜ ውስጥ ዛሬ ለምርቃት በቅቷል። ይህ አካዳሚ ለኢትዮጵያ የመንግስት አመራሮች፣ የቢዝነስ አመራሮች እንዲሁም ተተኪ ወጣቶች የእውቀት ብርሃን የሚያፈልቅ እንደሚሆን ይጠበቃል። ችግር የሆነና የአፍሪካን ህዝብ እየጎተተ ያለው ድንቁርና ስለሆነ ይህ አካዳሚ ይህንን ችግር ከመፍታት አንጻር ከፍተኛው ሚና ለእኛም ጎረቤቶች ሊወጣ ይችላል የሚል ሙሉ እምነት አለን። አካዳሚው ኢትዮጵያውያንና አፍሪካውያን አመራሮች ተፈላጊው እውቀትና የአመራር ልህቀት እንዲኖራቸው ለማድረግ ከፍ ሲልም ችግሮችን መሻገሪያ ጥበብ እንዲላበሱ የማድረግ ተልዕኮ የተሰጠው መሆኑንም አንስቷል። የገነባነው ህንፃ፣ የገነባነው መሰረተ ልማት የተሻለ ብቃት ያላቸው የሀገር ውስጥና የውጭ ምሁራን አቅፎ የሚፈለገውን የአመራር አብርሆት እውቀት ብቻ ሳይሆን ዊዝደም እውቀት ብቻ ሳይሆን ጥበብ የሚፈልቅበትና የሚገኝበት ተቋም ሆኖ እንዲገነባ ተጨማሪ ስራዎች መስራት ይኖርብናል። የመለስ ዜናዊ አመራር አካዳሚ የሚል የቀደመ ስያሜ የነበረው ተቋሙ በሚኒስትሮች ምክር ቤት ውሳኔ የአፍሪካ የአመራር ልህቀት አካዳሚ በሚል እንዲሰየም መወሰኑ ይታወሳል። ይህም አሉ ጠቅላይ ሚኒስትሩ ዶክተር አብይ አህመድ፣ ተቋሙ ከተሰጠው አህጉራዊ የጋራ ትልም አንጻር እንጂ ስያሜን ከመቀየር ጋር ብቻ የሚያያዝ አይደለም። አሁን የአፍሪካ የልህቀት አካዳሚ የተባለበት ዋናው ምክንያት የምናስባቸውን እሳቤዎች በሀገራችን ብቻ አጥረን ማስቀረት ስለማንችል እየሰጠን እየተቀበልን እያስተማርን እየተማማርን በጋራ የምንወጣበትን እድል መፍጠር ያስፈልጋል የሚል እሳቤ ስለያዝንና የተመሰረተበት ለመንግስት ወይም ለፓርቲ ካድሬዎች ብቻ ሳይሆን ለግል ሴክተር አመራሮች፣ ለጎረቤት ሀገሮች፣ ለወታደሮች፣ ለዲፕሎማቶች፣ ለልዩ ልዩ ሴክተር ሙያተኞች እንዲውል ታስቦ በመዘጋጀቱና ስራውን ባለፉት 9 ወራት ገደማ ሲጠና ቆይቶ በቅርቡ የተወሰነ መሆኑን እየገለጽኩ የቀድሞውን ጠቅላይ ሚኒስትር ስም ካለመፈለግ ወይም ከመፈለግ ጋር ትስስር የሌለው ዋና ዓላማው አሁን የተደራጀበትን አቅምና የካሪክለም ዝግጅት ማሸጋገር በሚችልበት ደረጃ እንዲቆም ታስቦ ብቻ የተሰራ መሆኑን ለመግለጽ እወዳለሁ። በስሉልታ በ51 ሄክታር መሬት ላይ ያረፈው አካዳሚው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በኢትዮጵያ የቻይና አምባሳደር ዣው ዣውያን ሚኒስትሮችና ከፍተኛ የመንግስት ባለስልጣናት በተገኙበት በይፋ ተመርቆ ስራውን ጀምሯል። ማዕከሉን መርቀው የከፈቱት ጠቅላይ ሚኒስትሩና ከፍተኛ ባለስልጣኖቻቸውም በተቋሙ የአረንጓዴ አሻራቸውን አኑረዋል።